እንኳን ደህና መጣችሁ። ይህ የኢትዮጵያ ሕዝብ አርበኞች ግንባር ቲቪ ነው። በኢትዮጵያ በሞባይል ዩኒቨርሲቲ ስር የምናቀርበው ዛሬ የምናቀርብላችሁ ከዚህ ቀጥለን የኢትዮጵያ ሕዝብ አርበኞች ግንባር የምንላቸው 13ቱ የአርበኛው ትክክለኛ አሳታፊ የዲሞክራሲያዊ መስመሮች የሚሉትን ነው ዛሬ የማቀርብላችሁ። በእነሱ ላይ እንድትሳተፉ አብራችሁ ይጋብዛሉ። ሆፕ ይሰማችኋል። እነኛ 13ቱ ፓርቲሲፓተሪ ዲሞክራሲ የሚሉትን መጀመሪያ እያንዳንዱ ዲፋይን አድርጌ እናንተም እንድታነቡት ያሳያቸዋል። ለማየት ትችላላችሁ። ላይቭ ለራሳችሁ ምንሸሸግ የለውም። እነሱን ነው የማቀርብላችሁ። 13ቱ የአርበኛው ትክክለኛ አሳታፊ የዲሞክራሲያዊ መስመሮች የምንለው መሰረቶችን ነው የምናቀርብላችሁ። መሰረቶች EPPF starting direct participatory democratic basic principles በእነሱ ላይ ነው የምንሄደው። ከዛ አንዳንድ ቪዲዮዎችም አሉኝ ስለ ጠቅላላ ሁኔታ። የመጀመሪያው ክፍል ዳይሬክት ፓርቲሲፔታሪ ዲሞክራሲ ትክክለኛና አሳታፊ ዲሞክራሲ ቁጥር 1 EPPF struggles in Ethiopia to help establish direct participatory democracy after the fall of ወያኔ regime ወያኔ ከወደቀ በኋላ በኢትዮጵያ ትክክለኛና አሳታፊ ዲሞክራሲ ለመመስረት ይታገላል። ይሄ ዋናው የኢህአግ መሰረታዊ መጓዣ መስመር እንደሆነ ሁላችሁም እያነበባችሁ እንድትሳተፉ እጋብዛችኋለሁ። ይሄ የኢትዮጵያ ሕዝብ አርበኞች ግንባር በኢትዮጵያ ውስጥ ለመመስረት የሚፈልገው የወያኔ መንግስት ከወደቀ ነው። ባለፉት 3000 ዓመታት ስልጣኑ ከህዝቡ ከላይ ወደ ታች እየወረደ ሲጫን የቆየ ስልጣኑን ከህዝቡ ለማምጣት የታሰበበት መንገድ ነው። ሁለተኛው አንቀጽ ዳይሬክት ቨርሰስ ሪፕሬዘንታቲቭ ወይም ቀጥተኛ አሳታፊ ዲሞክራሲ እንዴት እንደሚቃረን ነው። ሁለተኛው ዳይሬክት ዲሞክራሲ sometimes called pure democracy is a form of democracy in which the people themselves rather than elected representatives determine the law policies by which they are governed። ቀጥተኛ አሳታፊ ወይም ንጹህ ዲሞክራሲ ማለት ተመርጠው ከሚወክሉት ይልቅ ከህዝቡ ከራሱ የሚተዳደሩበት ህግና መመሪያዎች ይወስናል። ህዝቡ ራሱ ነው ህጉን የሚያወጣው እንጂ ከላይ የሚመጡ ከህዝቡ ተመርጠው ስልጣን ላይ የተቀመጡ ነው ታያስፈልጋችሁ መያዝ ራሱ ፊት ለፊት ለምታው ቪዲዮንም ታገኙታላችሁ። እንድትሳተፉ ነው የምፈልግ። ይሄ ምንድነው የሚመጣው? ሪፕሬዘንታንት ማለት የውክልና ነው። በውክልና ተመርጦ ፓርላመንት ውስጥ ተቀምጦ እሱ የኛን ኃላፊነት ይዞ የሚያስተዳድር ሳይሆን ከህዝቡ ከላይ ወደ ታች ሳይሆን ከታች ወደ ላይ የሚመነጭ ማለት ነው። እስካሁን ሀገራችን ውስጥ ብዙ ሀገሮች በዓለም ዙሪያ በሪፕሬዘንታቲቭ ወይም በውክልና ነው የሚሰሩ። ብዙ ዲሞክራሲ የተወሰኑ 1-2 ሀገሮች ብቻ ነው በዚህ ሲስተም የሚሰሩ። በተለይ እንደ ኢትዮጵያ እንደኛ አይነት ሀገር ብዙ ቋንቋ፣ ብዙ ባህል፣ ብዙ እንትን ላሉበት በጣም ጥሩና አማካይ ስልት ስራ ነው። ሁለተኛው ቁጥር ልዩነቱን ነው ማሳያቸው። ኋላ ቪዲዮ ማሳያቸዋል።
ሶስተኛ ሪፕሬዘንታቲቭ ዲሞክራሲ የውክልና ዲሞክራሲ ምንድነው የምታውቁት? አሁን ባለሙሉ መሰረት this is a more dominant form of democracy now which ወያኔ is playing in Ethiopia today ኢትዮጵያ ውስጥ ወያኔ ራሴ እያለ የሚጫወተው ነው። ይሄኛው ምን ያህል እየሰራ ነው እናያለን። ዳይሬክት ዲሞክራሲ is the opposite of more common called representative democracy ይሄ እንግዲህ የሁለቱ ልዩነት ነው። under which the people elect representative empowered to create laws and policies. Ideally, the laws and policies enacted by the elected representative in a representative democracy reflect the will of the people. In most of African system is highly corrupted. If you see some of the power of Western societies, the representative democracy only represents the rights, the rich and the powerful ከበርቸውንና ሀብታሙና ባለስልጣኑን ብቻ የሚረዳ ነው። ዝራ ሪች ብላችሁ አንብቡት። ሪች የሚለውን አንብቡት። ሪች ኤንድ ፓወርፉል። ኦኬ በአማርኛ የውክልና ዲሞክራሲ ለትክክለኛ ዲሞክራሲ ተቃዋሚ ነው። ዛሬ ለማቀርብላችሁ እስካሁን ድረስ የምታዩት ዲሞክራሲ የሚቃወም ነው። በውክልና ዲሞክራሲ የተመረጡ ወኪሎች ስልጣን በመጨበጥ ህዝቡን ፋንታ ህግና መመሪያዎችን ያወጣሉ። ምንድነው ስልጣን ይዞ በተለይ አፍሪካ ሀገር አይሰሩም። እንደ ወያኔ የድራማ ዲሞክራሲ ነው። በፍጹምነት የውክልና ዲሞክራሲ ሲሰራ ግን በተመራጩ የሚዋጡ ህግና መመሪያዎች የህዝቡን ፍላጎት ያንጸባርቃሉ ይላል። ግን በእውነተኛ ከሰሩ የህዝቡን ፍላጎት ውሽ ሊያንጸባርቁ ይችላሉ። ግን በአፍሪካ ውስጥ አሜሪካ የምታዩት አሁን የገንዘቦችና ሀብታሞችና ምኖች የሚመርጡት ፓርቲዎች ሁሉ የሚተዳደሩት በሀብታሞችና በከበርቴው ነው። ፓወር ፍሮም ዳውን አፕ ስልጣን ከታች ወደ ላይ የሚመነጨው አሁን ይሄኛው ነው። ዳይሬክት ዲሞክራሲ የምላችሁ ከህዝቡ የሚመነጨው ከላይ ወደ ታች ሳይሆን ተወክሎ አንድ ሰው ሄዶ እዛ በራፉን ዘግቶ እየገለበጠ ህገ መንግስት እየቀየረ የሚጠቀምበት ሳይሆን ከህዝቡ የሚመነጭ ነው። አሁን ማወራት henceforth power in Ethiopia will emanate from the people down up, not from up down, from few corrupted so-called quote elected representatives. ከእንግዲህ ወዲህ ስልጣን በኢትዮጵያ ከህዝቡ ከታች ወደ ላይ የሚመነጭ እንጂ ከተመራጭ ነባዎች በሙስና ከዛቀጡ ከላይ ወደ ታች አይፈስም። እንደ ምንጭ ከታች ይመነጫል እንጂ እንደ ፈሳሹ አንድ ፏፏቴ በህዝባችን ራስ ላይ አይፈስም። እስካሁን ደስ ስናይ የነበረው ይሄንን ነው። የውሸት አፍሪካ ውስጥ ደግሞ ስልጣን ላይ ከመጡ በኋላ ህገ መንግስቱን ቀልብሰው በመቀልበስ እድሜያቸውን የሚያራዝሙበት ዲሞክራሲ የውሸት ዲሞክራሲ ነው። እስካሁን ደስ የሚሰራ እውነተኛ ዲሞክራሲ በጣም ጥቂት ሀገሮች ውስጥ ነው ያለው እንደዚህ አይነት ዲሞክራሲ። ሌላ from communal municipal to state and federal ከማህበረሰብ ኮሚኒ የሚለው ነው። ማህበረሰብ ያለ ከትፍስት የሚለው ስቴት የሚለው ነው። መንግስትና ወደ ፌደራል እንደ ስልጣኑ እንደሚሄድ ከታይ ከህብረተሰቡ ከማህበረሰቡ ወደ ህብረተሰቡ ከዛ ወደ ትስብእተ መንግስትና ወደ ፌደራል እንዴት እንደሚገባ in the new Ethiopian dispensation power practically will spring up from communal sources to state and federal level, not vice versa. ስልጣን አሁን ወያኔ ፌደራል መንግስት መርጫለሁ ከህዝብ ነው የሚመነጨው ይላል እንጂ ውሸቱን ነው። እነሱ ዘግተው ኢመርጀንሲ የሚወስኑት እነሱ ናቸው። በሬፈረንደም አልተወሰነም። የሚወሰን ነገር የለም። በአዲስ የኢትዮጵያ ትስስር የስራ ስልጣን የሚመነጨው ከማህበረሰቡ ምንጭ ወደ ትብሰ መንግስትና ፌደራል ብቻ ይዘልቃል እንጂ ከላይ ወደ ታች አይፈስም። አሁን ማወራችሁ ዳይሬክት ፓርቲሲፓቶሪ ትክክለኛና አሳታፊ ዲሞክራሲ ከህዝቡ ነው የሚመነጭ። አሁን በነገራችሁ አርበኛ ሊያደርገው የሚለፋው ይሄንን ነው እንድታውቁትና እንትኑ እንድትለምዱት ነው። አሁን ወደፊት በሰፊው ደግሞ እናመጣለን። ዳይሬክት ፒፕል ዲሲዥን እንደዚህ አይነቱ ዲሞክራሲ ማወራችሁ ህዝቡ ነው የሚወስን። ከላይ የተቀመጡ ጥቂት ሰዎች አይወስኑም። ኢትዮጵያን ፒፕል ዊል ዲሳይድ in all sphere of his country's social, economic, political life directly. ኢትዮጵያ ህዝብ በሀገሩ በማንኛውም ህብረተሰባዊ ኢኮኖሚያዊና ፖለቲካዊ ህይወት ኑሮ ላይ ራሱን ለማንም አሳልፎ ሳይጥ ይወስናል። ራሱ ነው መወሰን ያለበት። ጥቂት ሰዎች እዛ ስልጣን ላይ ተቀምጠው የሚያጨረብሩበት እንዳልሆነ ነው የምነግራችሁ። ዳይሬክት ሪፕሬዘንታቲቭ ትክክለኛ ወኪል እንግዲህ ኢትዮጵያን will vote directly to representative from communal, state, federal level with an immediate right to call them back according to their performance. ይህ ሊክዊድ ዲሞክራሲ የሚባለው ነው። ኢትዮጵያኖች በትክክል ወኪሎቻቸውን ለማህበረሰብ
ለስቴቱ ለፌደራሉ ይመርጣሉ። መራጩ በማንኛውም ጊዜ የተመረጠበትን ካሰራ ይጠራል ወይም ይተካል። ምንድነው ብዙ ጊዜ ከተመረጡ በኋላ ይጠፋሉ። ህዝቡ ያበቃቸው ይረሱታል የመረጣቸው። ስለዚህ መራጩ ኮሚኒም ከሆነ ህብረተሰብ ወይም ሀገረ ሰው የመረጣቸው ሊጠራቸው ይችላል ስራቸውን ስላልሰሩ። አሁን ዛሬ የምጠቅስላችሁ ቤዚክ ፕሪንሲፓል መሰረታዊ ሀሳቦችን ንድፈ ሀሳቦች። ፒፕልስ ዳይሬክት ሪፈረንደም የህዝብ ትክክለኛ ሪፈረንደም። ይሄ ደግሞ 8ኛው ፖይንት ነው። ኦል ዲሲዥን ባይ ዘ ፌደራል አሰምብሊ መስት ቢ ፑት ፎር ዘ ፒፕል ቱ ዲሳይድ ባይ ዳይሬክት ሪፈረንደም። ማንኛውም በፌደራል ምክር ቤት የተወሰነ ለህዝቡ ቀርቦ በትክክለኛ ሪፈረንደም መጽደቅ አለበት። ህግ መሆኑ ፓርላመንቱ አጽድቋል ብሎ ወያኔ የሚጫወተው ድራማ አይሰራም። ህዝቡ ወስኖ ማንኛውንም ፓርቲዎች ተመካክረው አሰምብሊ ውስጥ ሸንጎዎች ወይም ፓርቲዎች ያቀረቡት በመጨረሻ ለህዝቡ ቀርቶ በሬፈረንደም ህዝቡ መወሰን አለበት። ይህ ነው ዳይሬክት እና ፓርቲሲፓቶሪ ዲሞክራሲ የሚላቸው። የህገ መንግስት ጉዳይ constitutional referendum. The constitution of the country must be endorsed by the people in direct referendum. የሀገሪቱ መንግስት ትልቁ ህግ ማለት ነው በህዝቡ ትክክለኛ ሪፈረንደም መጽደቅ አለበት። ወያኔ የሚጫወተው ድራማ አይደለም። እሱ አዘጋጅቶ ሪፈረንደም አድርገናል ህዝቡ መርጦታል የሚለው ሳይሆን እውነተኛ የሆነ ሪፈረንደም መደረግ አለበት ማለት ነው። 10ኛው ማንም ሰው ኮንስቲቱሽን ለመቀየር ይችላል። ፓርላመንቱ ብቻ ለሚቀይረው ኦል ኢትዮጵያን could demand a change in the constitution by direct referendum with 1 million signature። ህገ መንግስቱን ትልቁን ስልጣን ሁሉም ኢትዮጵያኖች ህገ መንግስቱን በ1 ሚሊዮን ፊርማ ለመለወጥ በትክክለኛ ሪፈረንደም ለመቀየር ይችላል። የአንድ ሚሊዮን ህዝባችን 100 ሚሊዮን ስለሆነ ወይም እንደ ስዊዘርላንድ 5 ሚሊዮን ብቻ ከሆነ 100,000 ሰው ልታረግ ይችላል። 100 ሚሊዮን ያለበት ህዝብ ውስጥ ህገ መንግስት ከበዙ የጸድቆ የወጣው ለመቀየር ከተፈለገ የ1 ሚሊዮን ፊርማ ካቀረቡ ሊቀየር ይችላል። ይህን ነው ከታች ወደ ላይ ነው ህዝቡ ፊርማ ሰብስቦ በመንገድ ላይ ለማድረግ ይችላል። ወደፊት በሰፊው እንገባበታለን በጥያቄና መልሳቸው። 11ኛ change of the law of the land የሀገሪቱን ህግጋቶችን ለመለወጥ people could directly propose on the change of the country law of the land by 100,000 signature የሀገሪቷን ህግ ለመቀየር ነው which would be confirmed a direct referendum of a majority decision። ህዝባችን የሀገሪቷን ህግጋት በ100,000 ፊርማ ለመለወጥ በትክክል ሪፈረንደም እንዲወስን ሊጠራ ይችላል። ማንም ሰው አንዳንድ ህጎችን በመንግስት ውስጥ ያለው ካላስደሰተው ሪፈረንደም ጠርቶ ሊቀይር ይችላል። ዝም ብሎ እነሱ ብቻ ይዘው አይጫወቱብንም። ኢሌክት and be elect መምረጥና መመረጥ ደግሞ all Ethiopian citizens have a right to elect and be elected to communal, state, federal council። ለእነኚህ ለጠራሁላችሁ ለኮሚኒቲ ለስቴቱና ለፌዴራል ሌቭል ህዝቡ ማንኛውም የኢትዮጵያ ዜጋ ለማህበረሰብ ለትብስተ መንግስቱ ለፌዴራል ካውንስል ለመመረጥና ለመምረጥ ይችላል። ይሄ ቤዚክ እና ፕሪንሲፕል ነው። የማንም ሰው መብቱ ነው። መሰረታዊ መብቱ እንደሆነ እንድታውቁት ነው። የመጨረሻው ላስ በትሪ ፓወር ዲቪዥን 3 የፖለቲካ ስርዓቶች ይሄ በሁሉ መንግስታቶች ውስጥ ያለ ነው። ለፖለቲካ ሲስተም ስትራክቸር ትሪ ፓወር ዲቪዥን ነው። የሌጅስላቲቭ ኤክስኪዩቲቭ እና ጁዲሻሪ የሆነው ማህበረሰብ እነኚህ ሶስቱ የአገዛዝ ስልቶች የሀገሪቱ የፖለቲካ ስርዓት በሶስት ይከፈላሉ። ይሄ ሁላ ህግ አውጪ አስፈጻሚና አስከባሪ ይሆናሉ። ግን እነኚህ የሚሰሩት ሌጅስላቲቮች ህዝቡ ኮሚኒው እና ስቴቱ ፌደራሉ በሚወስነው አንዳንድ ቪዲዮዎች ላሳያቸው። አንዳንድ ሀገሮች በዚህ የሚጠቀሙ ፕሪንሲፕሉን እንድትረዱት ነው። በወሬ ብቻ እንዳወራችሁ ሳይሆን አንዳንድ ምሳሌ ቲዮሪ ፕራክቲክ ላሳያቸው። ፕራክቲካሊ እና በቲዮሪ እንዴት እንደሚሆን እንየው። እንዴት እንደሚሰራ የጀርመን ይሄ ሞሪ እዚህ ላድርግላችሁ። ምሳሌ ይሄንን ነው። ዳይሬክት ዲሞክራሲ አሜሪካን ሀገር ያለው እንዴት እየሄደ እንደሆነ የአሜሪካ ዲሞክራሲ አሜሪካን ሲስተም እንዴት እንደሆነ እዩት ራሳችሁ። ያኛው ለውይይት ያህል እንደሆነ The whole idea behind democracy is that the general public should participate in making the decisions that affect their lives. Democracy, like freedom, can take many forms. ዲሞክራሲ ዋናው ዓላማ ምንድን ነው? ህዝቡ ድሮ እንግሊዝ ለንደን እንትን ግሪክ ውስጥ ህዝቡ መንገድ ላይ ህዝቡ ነበር ዲሞክራሲ ባሪያዎች ሳይሆኑ ነፃ የሆነው ህዝብ የገዢው ክፍል ማለት ነው። ፓርላሜንቱ በአደባባይ ላይ ወጥቶ ነበር አጎራ የሚባለው ቦታ ላይ ሄደው የሚመርጡ።
አሁን ዲሞክራሲ በእያንዳንዱ ሀገር አሁን ዲሞክራሲ ኢራንም ዲሞክራሲ ነው የምትለው ራሽያም ዲሞክራሲ ነው የምትለው አሜሪካም ዲሞክራሲ ነው የምትለው ሁሉም ዲሞክራሲ ነው የሚለው ስለዚህ የእውነተኛው ዲሞክራሲ የት ነው የሚገኝ? Even in totalitarian states there are some freedoms. ቶታሊታሪያን ሀገሮችም ውስጥ ጥቂት ነፃነት አለ ነው የሚለው with the democracy. There are some states such as Cuba and Iran that practice small amounts of democracy. ኪዩባና ኢራን ጥቂት ዲሞክራሲዎች ላይ ያህል ይጠቀማሉ ነው and yet they are limited to a narrow range of options and most would say they are not democratic at all. There are generally two different types of democracy, representative and direct. ቅድም እንደነገርኳችሁ ሪፕሬዘንታቲቭ እና ዳይሬክት የሆነ ዲሞክራሲ እንዳለ ቅድም የተጠቀስኩላችሁ ነው የሚጠቅስልን ሰው However, representative democracy is not democratic. እሱ እንዳልኳችሁ ቅድም የውክልና ዲሞክራሲ ዲሞክራቲክ አይደለም ቅድም ያወራው Direct or participatory democracy allows the voice of the public to be heard. ዳይሬክት የሆነና አሻሚ አማራጭ የሆነ ዲሞክራሲ የህዝብን ድምጽ ይቀበላል ይሰማል ህዝቡ ዳይሬክትሊ በህይወቱ ላይ እንዲወስን ያደርጋል hindered in its purest form. This allows the members to be self-managed without the use of bureaucrats and politicians. ቢሮክራቲውንና ፖለቲሽያኖች አያስፈልጉም ህዝቡ የራሱን ህይወት ራሱ ነው የሚወስነው በዚህ አይነት ሲስተም ለምሳሌ ኡራጓይ በ1992 ከዛ ሁሉ ጦርነት ጭቅጭቅ በኋላ እንደ ስዊዘርላንድ ሆናለች ይሄን ስራ ላይ ያዋለች ያለች በአሁኑ ሰዓት ስዊዘርላንድ ነች ካለማህበታምና ብዙ ቋንቋ ብዙ ብሔሮች ብዙ እንትኖች የሚገኙባት ሀገር ነች I think we can all agree that politicians are corrupt. ፖለቲካውያኖች ተመረጥ የሚሉት ሁሉ ጊዜ ኮራፕትድ እንደሆኑ ነው የሚነገረው Every day someone is being accused of and exposed for their crimes. ብዙዎቹ በወንጀላቸው የተከሰሱ ከስራቸው ኢምፒች የሚሆኑ ብዙ ናቸው Ranging from perjury to theft of public money. የህዝብን ገንዘብ በመስረቅ በማጭበርበር የታወቁ ናቸው እነዚህ ሪፕሬዘንታቲቭ ዲሞክራሲ ውስጥ Society should not be forced to choose the best of two evils. ህዝቡ ህብረተሰብ በሁለቱ መካከል ያለውን መምረጥ አይገባውም ነው የሚለው The Center for Responsive Politics, the leading nonpartisan organization that records money in politics, found that in the 2008 elections, 93% of the House of Representative races and 94% of the Senate were won by the candidate who spent the most money. በገንዘብ ያለ ሰው አሁን የአሜሪካን ሲስተም ስታወት በገንዘብ ነው የሚመረጥ የአሜሪካ ሲስተም አካሄድና ጉዞ በገንዘብ ላይ ኮራፕትድ የሆነ ሲስተም እንደሆነ ነው የሚነገረው This reality is not just reserved for Congress. Barack Obama also outspent all other candidates, ካንዲዴቱን ሁሉ አውትስፐርት አድርጎ በገንዘብ ስባ በገንዘብ ዋልስትሪ ምኑ ወክሎ ለተመረጠ ነው የሚነገረው including John McCain to win the presidency. Much of the money ማከንን ለማሸነፍ በገንዘቡ በብዙ ስለሰበሰበ ነው ለማሸነፍ የቻለ ብሎ ነው comes from political financing is produced by ይህ ማነው እንደነ አሜሪካ ችግር የፖለቲካል ፋይናንሲንግ ችግር አለባቸው አሜሪካንስ እና ወደፊት ትንሽ corporations who pay for them to be there. In order to win elections, the politicians must hire teams of people who turn them into demagogues who use certain phrases, dressed in certain clothes. ያጭበረብራሉ እነኚህ ምንድነው ያኛው ሰውዬ እንዲመረጥ ሰሞኑን የምናየው አሜሪካን ሀገር በገንዘብና በእንትን እያጭበረበሩ ህዝቡን ሾው እያደረጉ እንዴት እንደሚመጡ Use ambiguous forms of speech about ideas that nearly this is routine procedure for both. Greatest danger the system produces is the narrowing range of political debate. We are told አሜሪካን አሁን ሌሎችን ላሳያችሁ የአሜሪካ ጊዜ ወስዳ ታውቁታለህ ዳይሬክት ዲሞክራሲ ፕራክቲካሊ ነው ቲዮሪውን አሁን ቅድም ነገርኳችሁ ፈሳሽ ዲሞክራሲ ነው ከህዝቡ የሚፈስ የሚመነጭ Did you know the word politics comes from ancient Greek polis, the city-state, in which the first kind of democracy was carried out by its citizens? የመጀመሪያው ግሪክ ሀገር ዲሞክራሲ ነው ፖሊስ የሚለው ፖለቲክ በግሪክ ሀገር እንደመጣና የመጀመሪያው ዳይሬክት ፓርቲሲፓቶሪ ዲሞክራሲ ግሪክ ሀገር ይካሄድ እንደነበረ በዛን ጊዜ በባርነት ያሉዎች አይመርጡ ነበር እንደሆነ ሁለተኛው ዳይሬክት ዲሞክራሲ Like us today, identify problems and discuss them. We do it ችግራቸውን ካገኙ በኋላ ተወያይተው እጃቸውን አንስተው መርጠው የራሳቸው ዲሞክራሲ on the streets and in bars, and sometimes begrudgingly at Thanksgiving dinners. Politics is what we call indirect democracy. ዋናው በአሁኑ ጊዜ የምናየው ኢንዳይሬክት ዲሞክራሲ እንደሆነ ነው ይሄም ሪፕሬዘንታቲቭ ዲሞክራሲ ነው ዳይሬክት ዲሞክራሲ ግን ህዝቡ መርጦ ራሱ የሚያካሂደውና ማንንም ወክሎ ሳይሆን ራሱ ህዝቡ የሚያካሂደው ነው ብዙ ቪዲዮዎች አሉ ገብታችሁ በኢንተርኔት እንድታዩ የስዊዘርላንድን ኤግዛምፕል ላሳያችሁ
In a country with direct democracy, people can participate directly in politics. እያንዳንዱ ሰው በማንኛቱ በፖለቲካ ውስጥ ራሱ ነው የሚወስነው። Everyone can help decide how the state, the cantons, and the communities are organized. እያንዳንዷ መንደሯ፣ ኮሚኒቲዎቹ፣ ስቴቶቹ፣ አካባቢዎቹ አካባቢውና ጠቅላላ ሀገሪቷ እንደምትወሰን እያንዳንዱ ሰው ነው የሚወስነው። እያንዳንዱ ሰው በሀገሪቱ ውስጥ 2636 ኮሚኒቲዎች የማህበረሰቦች አሉ። እነሱ ናቸው እውነተኛው ስልጣን በእነሱ እጅ ነው ያለው፣ በህዝቡ ታች ባለው። ይህን ነው ዳይሬክት ዲሞክራሲ ማለት። One of the oldest forms of direct democracy is the so-called Landsgemeinde. Landsgemeinde አሁን ህዝቡ መንገድ ላይ ወጡ። አንድ ካንቶን ውስጥ ነው አንዱ ፌደራል ስቴት ውስጥ መንገድ ላይ ወጥተው እስካሁን ድረስ እጃቸውን አንስተው ይወስናሉ። የራሳቸውን ህይወት ራሳቸው ነው የሚወስኑ። Appenzell Innerrhodes and Glarus are the two last cantons where residents ሎሴን ላርስ እስካሁን ድረስ ህዝቡ መንገድ ላይ ወጥተው ተሰብስቦ በእያንዳንዷ ጉዳይ ላይ እጁን በማንሳት ይወስናል። entitled to vote gather እንግዲህ ተመልከቱ ከ13ኛ ክፍለ ዘመን ጀምሮ እስካሁን ድረስ የት እንደተጓዙ እናንተ every spring in the open air to በአደባባይ ላይ በጸደይ ወጥተው ሁሉም ይወስናሉ አንድ ላይ በእያንዳንዷ ጉዳይ ላይ decide on laws and expenditure. ህጋቸውና በጀታቸውን ይወስናሉ። ለውጥ የሚያመጣ ህግ ካለ የእነሱን የአካባቢ ፌደራል ስቴታቸውን ግዛታቸውን ራሳቸውን የሚወስኑ። In the whole of Switzerland, residents vote on average 4 times a year on various issues concerning their community, their canton, or the whole of the country. በአመት 4 ጊዜ ስዊዝስ ወይ አካባቢው ላይ ወይ በአገሪቷ ሁኔታ ወይ በአካባቢው ስቴት ወይ በፌደራል ስቴቱ ላይ ራሱ ይወስናል። ሁሉ ጊዜ ለሌላ ሰው ፖለቲካኖች አይወስኑም። በዓለም ውስጥ እስካሁን ድረስ በአመት ውስጥ ኦልሞስት 44 ጊዜ ነው ፐርሰንቴጅ የስዊዝስ ይመርጣል። For example, they can vote on whether to have a new school built in the village. በኮሚኒቲው በአካባቢው በፌደራል አይጠይቅም። በአካባቢያቸው ለምሳሌ አዲስ ትምህርት ቤት ለመምረጥ ከፈለጉ መርጠው ሊያደርጉ ይችላሉ። ከመንግስት ከላይ አይጠብቁም። On how the canton should produce its electricity. ራሳቸውን ኤሌክትሪሲቲ ለማድረግ ከመንግስት ግድብ እንዲመጣላቸው አይጠይቁም። ራሳቸው ወይ ኒውክሌር ወይ የአየር ወይም ደግሞ ሌላ አይነት የውሃ ግድብ የሚያደርጉ እንደሆነ ራሳቸው ወስነው ያደርጋሉ። አይጠይቁም ወደ ፌደራል። Or in the state old age pension plan. ለምሳሌ ሽማግሌዎችን ጉዳይ ለመወሰን ራሳቸው ነው የሚወስኑ። In addition, every 4 years the people elect the 246 members of the national በየአራት ዓመቱ እያንዳንዱ ሰው ለፓርላመንቱ ያንን ይመርጣሉ። parliament, which consists of 2 chambers. ሁለት ቻምበር አለው፣ ሁለት ክፍል አለው ፓርላመንቱ የላይና የታች ቻምበር። The House of Representatives representing the people and the Senate representing the cantons. እንግዲህ ሁለት ነው። አንደኛ ያው ወያኔ ሞክሮታል ግን አልሰራለትም። ህዝቡን የሚወክለው ሪፕሬዘንታቲቭ ወይም ሸንጎ የምንለው ነው። እያንዳንዱ ግዛቶችን ደግሞ ካንቶኖች ወይ ጠቅላይ ግዛቶች ፌደራል ስቴቶችን የሚወክል ደግሞ ሴኔት አለ። This system gives less populated cantons more political weight. ይህ የሚጠቅመው ምንድነው? ትንንሽ ካንቶኖች ትንንሽ ግዛቶችን ብዙ ህዝብ የሌላቸው እንዲወስኑ ኃይል ይሰጣቸዋል። አይጣሉ። ለምሳሌ ደቡብ ውስጥ ያሉት ብዙ ብሔሮች፣ ቋንቋ ተናጋሪዎች መብት ይኖራቸዋል። በሰፊውና በብዙ በማጆሪቱ አይረገጡ። Parliament makes laws and elects the national government, which consists of 7 members of various parties. እያንዳንዱ ፓርላመንቱ ምን ይመርጣል? ከእያንዳንዱ ፓርቲ ውስጥ ሰዎችን ይመርጣል። 7 ሰዎች ተመርጠው እነኚህ ሲምቦሊካሊ ሀገሪቷን የሚያስተዳድሩ ናቸው። በየአመቱ ይቀያየራሉ። ሲምቦል ናቸው እንጂ ስልጣን የጠበቀ ስልጣን የላቸውም። እንደ ኢትዮጵያ ፕሬዚዳንት ማለት ነው። ስልጣን የእውነት የላቸውም። ግን እነኚህ አስተዳዳሪዎች እያንዳንዳቸው ኤክስኪዩቲቭ ኃይል አላቸው። ይህ ምንድነው? አንዱ የገንዘብ ሚኒስቴር ነው፣ አንዱ የእንትን ሚኒስቴር ነው። እነኚህን የሚያስተዳድሩት በየአመቱ እየተቀያየሩ ፕሬዚዳንት ይሆናሉ። ተመርጠው ከታች አድገው የመጡ ናቸው። መለስ ዜናዊ እንደሚመርጠው አይደለም። People can overturn laws made by the parliament by ፓርላመንት ያወጣውን ህግ ህዝቡ ሬፈረንደም አድርጎ ሊያወርደው ይችላል። ቅድም እንዳልኳቸው a referendum.
If they manage to collect 50,000 signatures within 100 days, the bill has to be voted on by the public. ምን ያደርጋሉ? 50 ሺህ ፊርማ ካገኙ በ100 ቀን ውስጥ ሊለውጡ ይችላሉ። ቅድም እኔ 1 ሚሊዮን ያልኳችሁ ስዊዘርላንድ 5 ሚሊዮን ህዝብ ብቻ ስለሆነ እኛ ህዝባችን ብዙ ስለሆነ The People's Initiative enables citizens to make alterations to the Swiss Constitution. ህዝቡ የተነሳ መንገድ ላይ የሄደ የስዊዝን መንግስት ኮንስቲቱሽን ህገ መንግስቱን ይቀይራል። To hold a public vote on an initiative, 100,000 signatures have to be collected. አንድ ሀሳብ ካለ ለማለት 100,000 ፊርማ ከሰበሰብ አስፈረመ ያንን ፓርላመንት ውስጥ ቀርቦ ፓርቲዎች ተዋይተው ፓርላመንቱን ለህዝቡ ይቀርባል። ህዝቡ ነው የሚወስነው። Within 18 months. በ18 ወሮች ውስጥ ጊዜ ይሰጣቸዋል። What are the pros and cons of this system? The main advantage is that it gives the Swiss citizens a lot of power in ይሄ decision ጥቅሙ ምንድነው? እንደዚህ አይነት ዳይሬክት ፕሮሰስ ለህዝቡ ትልቅ ስልጣን ለህዝቡ ያስረክባል በእጁ ነው። making. Every so often, several times a year, they can take decisions not just on who runs the country, but also on concrete proposals. One of the key disadvantages. ምንድነው ይሄ? ምንድነው ማን እንደሚመራ ማን እንደሚወስን ህይወታቸውን ይመርጣሉ። በየጉዳዩ ተላ በሁኔታው ሁሉ ራሳቸውን የሚወስኑ Is probably that it makes decision making slower, and there is a lot of action. ምንድነው ችግሩ? የውሳኔን ወደ ኋላ ይጎትታል። ምክንያቱም ቶሎ ቶሎ እየተወሰነ ስታወድቅም ጊዜ ይወስዳል። ህዝቡ ግን ሁልጊዜ በማንኛውም ጉዳይ ላይ ራሱ ይሳተፋል። Actors involved is Parliament, there's the administration, the government, interest groups, and at the end the people, and often it's unclear at the end who has been responsible. ህዝቡ ነው በመጨረሻ የሚወስነው ህዝቡ ነው። Some criticize the system for allowing people to accept initiatives that might contradict constitutional law. አንዳንድ ጊዜ ትልቁ ችግር የስዊዘርላንድ እንደዚህ አይነት ዳይሬክት ፕሮክሳቢ ወይ የራጓ ይሄን ፕራክቲስ የሚያደርጉት አንዳንድ ጊዜ ህዝቡ አካባቢው ላይ ኮንስቲቱሽን ካለው ተቃርኖ ይወስናሉ። ከወሰኑ በኋላ የራሳቸው ህግ ነው። በፌዴራልም ባይሆን በአካባቢያቸው መርጠው ያችን ስራ ላይ ሊያውሉ ይችላሉ። የሀገሪቱን ኢንተረስት እስካልነካለው Or international accords. The following two examples of recent votes polarized people in Switzerland ሁለት ችግር አለ። አሁን ሰሞኑን የተመረጠ ችግር አለ ታውታ and abroad. In November 2009, a people's initiative to ban minarets in Switzerland was accepted by 58% of voters. አሁን ምን ሆነ? ሚኒሬት ለምሳሌ ለሞስኪዎች ሚኒሬት እንዲደረግ በተባለው የህዝቡ 58% መርጦ አይሆንም ማለት ቀረ፣ ተከለከለ በስዊዘርላንድ። Despite Parliament and the government's clear recommendation that ምንም እንኳን ፓርላመንቱና መንግስቱ ፓርቲዎቹ የለም ይትከሉ ቢል ህዝቡን ቢስላለ ቀረ። ለምሳሌ ስዊዘርላንድ ዩሮፒያን ዩኒየን ውስጥ አልገባም ብለው ስለመረጡ አልገቡም። ዩሮፕ መሀል ሆነ። ሌላ ምሳሌ የተባበሩት መንግስታት አባል አልነበሩ። አልመረም ቢያለ ህዝቡ አሁን በመጨረሻ እንደ ታዛቢ ሆነው አባል ሆነዋል። እንደ ታዛቢ መርጠው it be rejected. ምንም እንኳን የተባበሩት መንግስታት ቢሮዎች እዚህ ቢሆኑ am 29. November abstimmen abzulehnen. 1 year later, a people's initiative on the deportation of criminal foreigners was accepted by a majority of 53%. በመጨረሻ ምን ሆነ? እነዚህ ወንጀለኛ የሆኑ የውጭ ዜጎች ዲፖርት እንዲሆኑ ወንጀል የሰሩ ሀገሪቷ ላይ ህዝቡ መረጠ። አሁን አንድ ወንጀል የውጭ ዜጋ ቢያደርግ ዲፖርት ይሆናል። The minaret ban and the deportation law were therefore added to the Swiss constitution. አሁን እነኚህ የተከለከሉ ሶስቱ የሚኒሬቱ የዲፖርቴሽኑ እነኚህ ኮንስቲቱሽን ላይ ተጨመሩ። Parliament's tasked to adjust the laws so that they comply with international law and accords. There are different opinions as to what extent this is feasible, depending on people's political views. አሁን ይሄ ምንድነው ችግሩ? የህዝብን አስተሳሰብ በዓለም ዙሪያ ላይ ያሉት ስዊዝም ኒውትራሊቲ ሆነ ህይወታቸው ራሳቸው ስለሚሉ አንዳንድ ጊዜ ከዓለም ህጎች ጋር ላይስማማ ይችላሉ። ግን የራሳቸው ህዝቡ ከመረጠው የእነሱ መብት ነው። How will the Swiss democracy really work? Considering the many possibilities for political participation in this country, could there possibly be a more democratic system? At the beginning of 2011, political scientists at Zurich University, as well as at the Social Science Research Center in Berlin in Germany,
developed a democracy barometer for 30 countries. በመጨረሻ አሁን ምንድነው የሆነው በተጠናው ጥናት ላይ ዙሪክና የዲሞክራሲ ባራሜትር አድርገው አውጥተው ስዊዝ 14ኛው አለች ምክንያቱም ፉሊ ዳይሬክት ዲሞክራሲንም ፉሊ አፕላይ ማታረግበት የሚጎላት ጉዳዮች አሉ Surprisingly, Switzerland only ranked 14th. The study is controversial, but highlights other criteria that define a democracy besides active participation in the political. ዋናው እነሱ ምንድነው የሚሉት ሌላ ጉዳዮችን ማሟላት አለባቸው አክቲቭ ሆነው ከመሳተፍ በተለይ እንደኛ እነሱ የዓለም ሁሉ ሀብት ዘዎችን ታላገር እየተቆጣጠሩ በሰላም ይኖራሉ የኛ ግን አገራችን በጣም ሰፊና ብዙ ሺህ ሚሊዮን ህዝብ የሚኖርበት ስለሆነ በእኛው አካባቢ ሁኔታ ዘመነ መሳፍን ሳይሆን የተዋጋን የተፋጀን የራሳችንን ዲሞክራሲ በአገራችን ሁኔታ አውራጋ እንዳደረገችው አዳፕት አድርገን የተወሰኑ ፖለቲከኞች በመሳሪያ ታጥቀው አገራችን ላይ ቁጭ በማለት ስልጣን ይዘው ስልጣን አለቅም ያሉ መጨፍጨፊያ መሆን አንችልም ስልጣኑ ከህዝቡ መምጣት አለበት ፖለቲካ ላይ የሚቀመጠው ሰው ሲምቦሊክ መሆን አለበት እንጂ የእውነተኛ ስልጣን ህዝቡ ውጭ መሆን አለበት ኮሜንታችሁ ደስ ማለት እስካሁን በታሪቻችሁ የእናንተን ሀሳብ ሰይ ሄደ አለ እስክንድር ልጀምር ሰይ እስኪሰማ እስክንድር እንዴት አገኘ በጣም ጥሩ ነው ማለት የወጡት 13ቱ ዳይሬክት ዲሞክራሲ እና ፓርቲሲፓቶሪ ነጥቦቻቸው በጣም በአጠቃላይ ህዝቡን የሚያሳትፍ ናቸው ዳይሬክት በሁሉም ሲቹዌሽን ያለው ህዝቡን ማዕከል ያደረገ ነው እና አሁን በስዊዝ ያየነው ነገር ይሄ ነው እንግዲህ በተባበሩት መንግስታት አባል አይደለችም በኢዩ ውስጥም አልገባችም ያ የህዝቡ ምርጫ ስለሆነ ነው ያን የህዝቡን ምርጫ የሚያስገድድ ሰው የለም ስለዚህ በጣም ጥሩ ነው ለኛ ሀገር ይሄ ነው መሆን ያለበት ወደፊት የኢትዮጵያ ህዝብ መርጦ እስክንድር የአፍሪካን ዩኒየን እኛ ውስጥ መኖር የለበትም ሌላ ሀገር ይሄድ ካለ ይሄዳል ህዝቡ ነው የሚወስን ህዝብ ከወሰነ ትክክል ነው በቃ ኤርትራ ትገንጠል በሚለው ህዝቡ መጠየቅ ነበረበት የኢትዮጵያ ህዝብ መሬት ተቆርጦ ለሱዳን ይሰጥ የሚለው ህዝቡ መወሰን አለበት የተወሰኑ ሰው ፓርላሜንት ሆነው እጃቸውን አነሱም ያልመረጥናቸው በውሸት ትክክል ኤርትራ ከመገንጠሏ በፊት ኢትዮጵያ ስለነበረች የኢትዮጵያ አካል ስለነበረች ስለዚህ ኤርትራ ውስጥ ያሉ ሰዎች ብቻ ሳይሆኑ መወሰን የነበረባቸው ጠቅላላ ህዝቡ ነበረ እንደ እንግሊዝ ሀገር አይታ ሬፈረንደም ያደረጉትን ህዝቡ መግባት አለበት ህዝቡ ራሳቸው ቢመርጡ ህዝቡ የኛም ሮል መጫወት ነበረብን ለማሳመን ትክክል ነው እና ተመልከተው ለምሳሌ መሬት ተቆርጦ መሬት ለዛ ሲሰጥ ጦርነቱ ስንገባ ህዝቡ መጠየቅ አለበት ዝም ብሎ ዘሎ ህዝቡ ፓርላመንት ወስኗል ሬፈረንደም ማን የመረጣቸው ፓርላመንት በውሸት የተመረጡ ሰዎች ናቸው ለራሳቸው ኢንተረስት የመረጧቸው ናቸው እና የሚጨምረው ካለ ወደፊት ግን በዲቴል እንገባለን ዛሬ ቤዚክ የሆነው መሰረታዊ የሀገር ህዝብ ስልጣኑን ለህዝቡ እንሰጣለን ስንል ምን ማለታችን እንደሆነ እንድታውቁ ነው እኔ እዚህ ጋር የሚጨምረው ምንድነው አሁን ወያኔ የሚጠቀምበት ሲስተም የውሸት ዲሞክራሲ መሆኑ ምንድነው በጥቂት ቡድኖች ፍላጎት ነው ሁሉ ነገር ምርጫው ለዛ ቡድን ጠቃሚ እስከሆኑ ድረስ ይመረጣሉ ለዛ ቡድን ደግሞ ተቃራኒ እስከሆኑ ድረስ ይገለላሉ የኛ ሀገር ሲስተም ይሄ ነው መጨረሻ ላይ አሁን የህዝብ ቢተኝነትን ያስከተለበት ምክንያት ይሄ ነው ማለት ነው ስለዚህ አሜሪካን ወሰደ አሁን አሜሪካን ብትወስድ ገንዘብ ያለው ሰው ይመረጣል ገንዘብ የሌለው አይመረጥም ይሄ ሶዋል 99% መብት የለው 1% እንትን እያለ ነው የተቆጣጠረ ይሄ ነው ሀብትም እኩል አልተካፈለም ቀጥል እና ወደፊት እኛ የሚያስፈልገን ይሄ አሳታፊ የሆነ ቀጥተኛ ዲሞክራሲ ነው ማለት ነው ለህዝባችን ምክንያቱም አንድ የተወሰነ ሰው ስልጣን ይዞ አይጫወትብንም አለቅም እያለ ትክክል ነው ይሄ ከላይ የሚመረጠው ሰው የህዝቡን ፍላጎትና ማንኛውንም ነገር ህዝቡ ይወስናል እሱ ግን እዛ ጋር እንደ ሲምቦል ቁጭ ብሎ ፊርማውን ይፈርማል ማለት ነው እሱ ደግሞ አይለቅም ስልጣን የፈለገውን ሰው ይገላል መሬት ይሸጣል ገንዘብ እየወሰደ ውጭ ሀገር ያስቀምጣል በዚህ አገዛዝ ለምሳሌ አንድ ኮሚኒስት ኦሮሚያ ውስጥ ኦሮምኛ ተናጋሪዎች ውስጥ ያለች መንደሯ ውስጥ ያለች ያቺ ህይወቷን ተወስናለች ራሷ ከአዲስ አበባ መምጣት የለበትም ወይም ደግሞ ከሌላ ከአዳማ ወይም ከሌላ ቦታ መምጣት የለበትም ከራሳቸው ይወስናሉ በራሳቸው ህይወት ስለዚህ የፖለቲካኖች ቦታ አይኖራቸው የሲዙራ ለንዱስ
ፖለቲከኛው የሚባሉት ሰው ሪፕሬዘንታቲቮች እስከዚህ ስልጣን የላቸው እውነተኛ ስልጣን ለስልጣን የሚታገለው ሁሉ ይሞታል በዲያስፖራ ያለው ለስልጣን የሚሮጠው ሁሉ ቦታ አይኖረውም ይገባል ይዘኔ የውሸት ጨዋታ ነው አመሰግናለሁ እንመጣበታለን ወደፊት በዚህ ውይይት እንድናደርግ ነው ወደ ሰይድ ሄዳለሁ እንዴት አገኘው ሰይድ ኦኬ ፕሮፌሰር አመሰግናለሁ ያው ዛሬ የማሳሶች አሳታፊ ዲሞክራሲ ጉዞዎች በነጥቦች በጣም ጠቃሚ ናቸው ስፔሻሊ በአሁኑ ሰዓት ካለው ነባራዊ ሁኔታ አንፃር ስናየው እንደሚታወቀው በተለይ ይሄ ኢንዳይሬክት ዲሞክራሲ ተብሎ በተለይ ብዙ ሀገሮች በተለይ ሙስና እንደዚህ ነው ስልጣን ያላናጓ ለመጠቀም ይዳረጋል ምናልባት የኛ ሀገር ተምሳሌት ነው እንደ ምሳሌ እንጠቅሳለን ዲሞክራሲ ብለው ያው አምባገነናዊ ያው እንዳሻቸው እንደፈለጉ የሚያደርጉት በመሆኑ ኢንዳይሬክት ስሙ ራሱ ኢንዳይሬክት ጠማማ እንደ የእጅ አዙር ዲሞክራሲ በተለይ እኛ አርበኛው በተለይ የሚታገልበት ዓላማ ስልጣንን ለህዝብ ባለቤት ነው የሚያደርገው ይሄ ደግሞ ቀጥታ አሳታፊ ዲሞክራሲ ነው የሚከተለው የኛም ዓላማችን ሲጀመር ያው ለስልጣን ሳይሆን ስልጣን ለህዝብ ስልጣን ለህዝብ ባለቤት የማድረግ በመሆኑ ምናልባት አሳታፊ ዲሞክራሲ የሚለው ምናልባት ከኛ ጋር የሚሄድና በተለይ ሁሌም እንደምንለው ፓራዳይም ሽፍት ስንል መዋቅሩ ብቻ ሳይሆን ስልጣንንም ጭምር ለህዝብ ማሳለፍ መሆኑን ነው ዛሬ የተገነዘብኩት በጣም ተመችቶኛል አመሰግናለሁ ታንኪዩ አመሰግናለሁ ይሄን ብዙ ጊዜ የጠየቅከው ስለሆነ ነው ለመግቢያ ያህል ነው ሞር ኢንትሮዳክተሪ እንዲገባችሁ በዚሁ እንጂ ሞር ዲቴል ወደፊት እንመጣበታለን ሌሎችን እንትን ስናይ በእኛ ሁኔታ ላይ ያለ አፈወርቅ ጋር ሄድስ አፈወርቅ እንዴት አገኘው አጅሬ ኦኬ እሺ አመሰግናለሁ ይሄ በጣም ቤዚክ እና ኢሴንሻል የሆነ ነገር ነው ምክንያቱም እኔ ያውቅልሃለሁ የሚባለውን አሰራር ሙሉ ለሙሉ የሚያስወግድና እያንዳንዱ ህዝብ ወይም እያንዳንዱ ዜጋ ለራሱ የሚወስን ማለት የሚፈጠር ነው እና ለሁላችንም የሚያስፈልገን ይሄ ነው እና አሁንም ራሱ እንዲህ አይነት ተቃውሞዎች ወይም እንዲህ አይነት ትግሎች ሊነሱበት የቻሉበት አንዱ ምክንያት ስልጣን ላይ የሚኖሩት መሪዎች እኔ ያውቅላቸዋለሁ በዚህ መንገድ ተጓዙ የሚለውን አስተሳሰብ እያመጡ ቶታሊ ከህዝቡ ፍላጎትና ከህዝቡ አመለካከት ጋር የማይስማማ ነገር እያመጡ ስለሆነ ይህም ራሱ ተቃውሞ የህዝብ አመፅ ሊቀሰቀስበት የቻለበት ዋናው ምክንያት ይሄ ነው እና አሳታፊ ወይም ቀጥተኛ ዲሞክራሲ የሚለው ነገር ለሁላችንም ምንም ራሱ ሌላ ኦልተርኔቲቭ ራሱ ሊቀርብ አይገባም ይሄ ነው መሆን ያለበት ለእያንዳንዱ ዜጋ በራሱ መወሰን መቻል ያለበት አማራጭን የሚፈጠር ስለሆነ ሞር ይሄኛው ነው ለሁሉም አስፈላጊ ታንኪዩ አመሰግናለሁ ሌሎቻችሁ የተስተሸጋቸዎች ያኛውንም ባትስማሙ ወጣች ተናገሩ አሁን እያየሁ ነው ብዙ ልጆች አሉ የተሸሸጉ ማነው ተሸሽጓል ማርቆስ ተሸሽጓል ረመት ሁሉም ተሸሽገዋል ምንድነው የምትሸሸጉ ፈርታችሁ ነው ወያኔ ረመትን ተሸሽጋለች ቪዲዮሽን ክፈች ምንድነው የምትሸሸጉት እዚህ ማርቆስ ተዳክሟል ዛሬ አሁን ወደ ገነት እንዴት አገኘሽ መጣለው ዳ ፕሮፌሰር በጣም ጥሩ ትምህርት ነው ያስተማሩ ምክንያቱም ይሄንን ሰው የራሱን ዲሞክራሲ የራሱ በፈለገው መንገድ እንዲመርጥ ነው እኛ አርበኞች አሁን በራሳችን በዘርና በሃይማኖት በቋንቋ ያልተመሰረተ ዲሞክራሲ ስልጣኑን ለህብረተሰብ ለማስረከብ ነው እኛ የምንታገለው ማለት ነው አሁን ያየነው ትምህርት ደግሞ ጥሩ ትምህርት ነው ፕሮፌሰር ምክንያቱም ህዝቡ ዲሞክራሲ ዋናው ዓላማው የህዝብ ድምጽ እንዲሰማና ከበታች የበታች ሰዎች መመረጥ እንዳለባቸው የህዝቡን ድምጽ ሰምተው ህዝቡ እንዲመረጥ ነው ያው የሰማሁት አመሰግናለሁ ታንኪዩ አመሰግናለሁ ለተሳትፎሽ ማነው ተዳክሟል ኃይል አግኝቶ መጣ ማርክ አንተን ጨርስ እሺ አመሰግናለሁ ፕሮፌሰር አሁን የዲሞክራሲ ማየው በተለይ የስዊዘርላንድ
participatory ዲሞክራሲ ለሀገራችን በጣም የሚያስፈልግ መሆኑን ነው የተረዳሁት። ለምን እኛ ሀገር የተለያዩ ቋንቋዎች ይነገራሉ። ሁለተኛም ብዙ ሪሶርስ የለንም። ስለዚህ እያንዳንዱ ህዝብ ስልጣኑ በእጁ ከሆነ እና ራሱ የሚመራውን የሚመረጥ ከሆነ ያለንን ሪሶርስ እኩል ተካፍለን በነፃነት መኖር እንችላለን ያምናል። እንግዲህ ብዙ ይዘንላችሁ ወደፊት እንመጣለን። ሞር ዲቴል በዚህ ጉዳይ ውስጥ እንገባለን። ለዛሬው ቤዚክ ፕሪንሲፕሎች እና አርበኛ ስልጣኑን ለህዝብ ሰጣለሁ ሲል ምን ማለቱ እንደሆነ እንድትረዱ Ora, ora,